በሻንጋይ ማራቶን ኢትዮጵያዊ አትሌት ድል ቀንቷታል የገባችበት ሰዓትም የተሻለ የሚባል ነው ባንጻሩ በወንዶች ኢትዮጵያውያን ድል አልቀናቸውም በዝርዝር እናይዋለን በኮሮናና በጦርነት ምክንያት ክፉኛ የተጎዳውን አትሌቲክስ እንዲያሰራራ ለማድረግ ስራ ጀምሬያለሁ ብሏል የትግራይ ክልል አትሌቲክስ ፌዴሬሽን ጌታቸው ረዳም ከዚህ ጋርና ከሌሎች ጋር በተያያዘ ስፖርታዊ ጉዳይ መግለጫ ሰጥቷል እናይዋለን ትናንትና የተደረጉ የእንግሊዝ ፕሪሚየር ሊግ አንዳንድ መረጃዎችን እናጋራቸዋለን አርሰናል ከብሬንፎርድን በማሸነፍ የሊጉ መሪ መሆን የቻለበት ነበር ዛሬም ተጠባቂ ጨዋታዎች አሉ ቶትናም ካስቶን ቪላና ማንቸስተር ዩናይትድ ከኤቨርተን የሚያደርጉ ጨዋታ በተመለከተ ግምቶች ወጥቷል ቢቢሲ ያወጣቸውን ግምቶች እናጋራቸዋለን ከሃቨርስ አርሰናል የፕሪሚየር ሊጉ አዲሱ መሪ ክለብ እንዲሆን ካደረገ በኋላ የተሰማውን አስተያየት ሰጥቷል አንድ የቀድሞ ማንቸስተር ሲቲ ተጫዋች የመኪና አደጋ ማስተናገዱን የስፖርት ዓለም በስፋት እየተዘገቡ ነው አብራችሁን ስቆዩ እነዚህንና ሌሎች በመሃል የሚወጡ መረጃዎችን እናጋራቸዋለን እስከ ፍጻሜው አብራችሁን እንድትቆዩ ዘወትር ግብዣችን ነው መነሻችንን የኢትዮጵያ አትሌቲክስ የድል ዜና እናድርግ በሻንጋይ ማራቶን ኢትዮጵያዊቱ አትሌት ድል ቀንቷታል አትሌት ስራነሽ ይርጋ ዳኘ ነች አሸነፈችው በሻንጋይ ማራቶን ኢትዮጵያዊቱ አትሌት ስራነሽ የገባችበት ሰዓትም የተሻለ የሚባል ነው አትሌቷ 2 ሰዓት ከ1 ደቂቃ ከ28 ማይክሮ ሴኮንድ በሆነ ሰዓት በመግባት ነው ውድድሩን በቀዳሚነት ማጠናቀቅ የቻለችው በወንዶች የሻንጋይ ማራቶን ደግሞ ኬንያ አትሌት ፍሊሞን ኪፕቱ ኪፕቹምባ 2 ሰዓት ከ05 ደቂቃ ከ35 ሴኮንድ በሆነ ሰዓት በመግባት ውድድሩን በአሸናፊነት አጠናቋል ዛሬ በመላው ዓለም በተለያዩ ቦታዎች ላይ ውድድሮች እየተካሄዱ ነው አትሌቲክሶች ከሎካል እስከ ኢንተርናሽናል ውድድሮች የነዚህን ውጤቶች ሌሎችን ይዘን እንመለሳለን በዚሁ አትሌቲክስ ጉዳይ ሳንወጣ ትናንትና የኢትዮጵያ አትሌቲክስ ፌዴሬሽን በመቀሌ የማራቶን ውድድር አከናውኖ ነበር ከዚህ ውድድር ላይ የተገኙት ጌታቸው ረዳና የትግራይ የስፖርት ሰዎች የተለያዩ መግለጫዎችን ሰጥቷል ክልሉ በኮሮናና በጦርነት ምክንያት ክፉኛ የተጎዳውን አትሌቲክስ እንዲያንሰራራ ለማድረግ ስራ መጀመሩን ገልጿል በመቀሌ ከተማ በተካሄደው 27ኛ ኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ በሁለተኛ ቀን ሁሉ የክልሎችና ከተማ አስተዳደሮች አትሌቲክስ ፌዴሬሽን አመታዊ ሪፖርታቸውን አቅርበዋል በዛው ወቅት የትግራይ ክልል አትሌቲክስ ፌዴሬሽን ባቀረበው ሪፖርት በጦርነቱ ክፉኛ የተጎዳውን አትሌቲክስ ስፖርት እንዲያንሰራራ ለማድረግ በክልሉ ያሉ ክለቦች ቢያንስ 20 አትሌቶችን በመያዝ እንደገና እንዲቋቋሙ እያደረግን ነው ብለዋል የክልሉ አትሌቲክስ በኮሮናና በጦርነት ምክንያት ክፉኛ መጎዳቱን ፌዴሬሽኑ ባቀረበው ሪፖርት ገልጿል ለስፖርት እድገት መሰረት የሆኑት ስፖርት ማዘውተሪያዎች ከጥቅም ውጪ ሆነዋል በክልሉ የሚገኙ 8 ማሰልጠኛ ማዕከላት ለአመታት ስራ አቁመዋል ብሏል ሪፖርቱ የአማራ ክልል አትሌቲክስ ፌዴሬሽን ባቀረበው ሪፖርት ደግሞ የአትሌቶች ማህበርን አቋቁሞ ለአዳዲስ አትሌቶች ድጋፍ እያደረገ መሆኑን አስታውቋል ጸደይ ባንክን የመሳሰሉ ተቋማት አዳዲስ ክለቦችና ፕሮጀክቶችን ከፍቶ ተተኪ ስፖርተኞችን ለማፍራት እየሰሩ መሆኑን ገልጿል ክልሉ በሀገር አቀፍ ባለም አቀፍ ውድድር በርካታ አትሌቶችን ማሳተፍ መቻሉም ተገልጿል የማዕከላዊ ኢትዮጵያ አትሌቲክስ ፌዴሬሽን ጨምሮ ሌሎችም ጥሪ እያቀረቡ ነው የስፖርቱን ዓለም ስራ ለማሳደግ ጥረቶች እየተደረጉ ነው በሚል መረጃዎች ወጥተዋል የውጭ መረጃዎች ስናይ ወደ ዛሬ የእንግሊዝ ፕሪሚየር ሊግ መረጃዎች ከመሄዳችን በፊት የትናንት ውጤቶች እናስታውሳችሁ አርሰናል እንግዲህ ብሬንትፎርድን በማሸነፍ የሊጉ መሪ መሆን የቻለበት ነበር የሳምንቱ ቅዳሜ በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሰናል ከብሬንፎርድ አገናኝቶ ምሽት በአርሰናል 1-0 አሸናፊነት ተጠናቋል ለአርሰናል ብቸኛ ማሸነፊያ ግቧን ተቀይሮ የገባው ከሃቨርስ በ89ኛው ደቂቃ ላይ ጎል ማስቆጠር ችሏል ይህን መድፈኞችን ወደ መሪነት ማምጣት ችሏል ውጤቱን ተከትሎ አርሰናል በደረጃ ሰንጠረዡ በ30 ነጥብ ወደ አንደኛ ደረጃ ማምጣት ችሏል ቀን ጨዋታው ናቸው ውጤት ያጠናቀቁት ማንቸስተር ሲቲና ሊቨርፑል ሁለተኛና ሶስተኛ ደረጃ ላይ ተቀምጧል የአርሰናል አሰልጣኝ ሚኬል አርቴታ ከጨዋታው በኋላ በአርሰናል ቤት 200ኛ ጨዋታውን ሲሆን 116ኛ ድሉን አስመዝግቧል የተሰማውን ስሜትም ገልጿል በሌላ በኩል በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ የነበረው ኒውካስልና ቼልሲ ጨዋታ በኒውካስል 4-1 አሸናፊነት መጠናቀቁም የሚታወቅ ነው ተጠባቂ የነበረው ደግሞ የማንቸስተር ሲቲና ሊቨርፑል ጨዋታ ባቻ ውጤት ነበር የተጠናቀቀው በ13ኛው ሳምንት እንግሊዝ ፕሪሚየር ሊግ ትልቁ ጨዋታ ነበር የሲቲና የሊቨርፑል በጨዋታው ኤርሊንግ ሃላንድ በ27ኛው ደቂቃ ማንቸስተር ሲቲን ቀዳሚ ቢያደርግም የሊቨርፑል የቀይ መስመር ተከላካይ ትሬንት አሌክዛንደር አሮናልድ ባሳ
በ80ኛው ደቂቃ አስቆጥራት ግብ ጨዋታው ባንዳቻ እንዲጠናቀቅ አስችሏል። አርሊንግ ሃላንድ በጨዋታ ላይ አስቆጥራት ግብ በፕሪሚየር ሊግ የተጫዋቹ 50ኛ ግብ ሆና ተመዝግባለች። ይህም በ48 ጨዋታዎች ብቻ 50 ግብ በመድረስ ቀዳሚ ሆኗል። በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ አጠቃላይ የተደረጉ እንቅስቃሴዎች እንግሊዝ ፕሪሚየር ሊግ ኒውካስትል ቼልሲ 12 ሰዓት ላይ ቢያደርጉም እንግዲህ ቼልሲ ያልተጠበቀ ሽንፈትን አስተናግዷል ማለት ነው። ወደ ሌላ ማላይ አሁን ላይ የወጣ አትሌቲክስ መረጃ እናጋራችሁ። 19ኛው ኢትዮጵያ ማራቶን ለውድድር በደመቀ ሁኔታ በትግራይ ክልል መጠናቀቁን መረጃዎች አሳያሉ። የኢትዮጵያ አትሌቲክስ ፌዴሬሽን በ19ኛው የኢትዮጵያ ማራቶን ሪሌ ውድድር በትግራይ መቀለ ከተማ ከህዳር 15 2015 ከማለዳው ጀምሮ ሲካሄድ ነበር። በሁለቱም ጾታ የድብልቅ ሪሌ ውድድር ተካሂዷል። በዚህ ውድድር ላይ ቡድን አሸናፊ በ2:02 ሰዓት ከ7 ደቂቃ ከ23 ሰዓት አንደኛ ኢትዮጵያ ንግድ ባንክ፣ ሁለተኛ ኢትዮ ኤሌክትሪክ፣ ሶስተኛ ፌዴራል ማረሚያ ቤቶች ደረጃውን ይዘው ነው አጠናቀዋል። ለአሸናፊ አትሌቶች ቡድን የወርቅ፣ የብር፣ የነሐስ ሜዳሊያና የገንዘብ ሽልማት ተሰጥቷል። በዚህ መሰረት አንደኛ ለወጡት 40,000፣ ሁለተኛ ለወጡት 20,000ና ሶስተኛ ለወጡት 15,000 ሽልማት ተሰጥቷቸዋል። ሽልማቷ በባህልና ቱሪዝም ሚኒስቴር አጠቃላይ እየተዘጋጀ ነበር። አጠቃላይ አሸናፊ ዋንጫ ሽልማቱን የኢትዮጵያ ንግድ ባንክ ወስዷል። የክብር እንግዳ ሌተናንት ጀነራል ጻድቃን ገብረትንሳኤ የትግራይ ክልል መንግስት ጊዜያዊ አስተዳደር ምክትል ፕሬዚደንት፣ በባህል ቱሪዝም ሚኒስቴር የስፖርት ዘርፍ ሚኒስትር ዴታ አምባሳደር መስፍን ቸርነት፣ የክልሉ ወጣቶችና ስፖርት ተገኝተዋል። በመክፈቻው ላይ የተገኙት ጌታቸው ረዳም የትግራይ ክልልን ስፖርት ለማነቃቃት አስፈላጊው ስራ ይሰራል ብለዋል። በተለይ ትግራይን መልሶ ለመገንባትና ከጦርነት ከገባበት ለማውጣት ጥሩ አስተዋጽኦ ይኖረዋል ስፖርት ሲሉ ገልጸዋል። ወደ እግር ኳሳዊ መረጃዎች ተመልሰናል። የቼልሲው አሰልጣኝ ማውሪሲዮ ፖቼቲኖ በተጫዋቾቻቸው መበሳጨታቸውን አስታውቀዋል። የምዕራብ ለንደኑ ክለብ ከሀገራት ጨዋታዎች በፊት ከቶትናም ሆትስፐርና ማንቸስተር ሲቲ ጋር በነበሩ ጨዋታዎች ላይ መሻሻል ያሳየበትን ድንቅ እንቅስቃሴ አስመልክቶ ጥሩ ነበር፣ ነገር ግን ትላንት ምሽት ወደ ጀምስ ፓርክ አቅንቶ በኒውካስትል ዩናይትድ ከበድ ያለ 4-1 ሽንፈት አስተናግዷል። ቼልሲ በያዝነው የውድድር ዘመን ብቻ ሽንፈቱ በፕሪሚየር ሊጉ 5ኛ ሆኖ ተመዝግቧል። በደረጃ ሰንጠረዡም 10ኛ ስፍራ ላይ ለመቀመጥ ተገዷል። ፖቼቲኖ ቡድኑ ወጣት እንደሆነና መሻሻል እንደሚችል አስታውቆ በምሽቱ ጨዋታ ውጤት ግን መበሳጨቱን ሳይሸሽግ በይፋ ተገልጿል። በሌላ ዜና አርሊንግ ብራውን ሃላንድ ሌላ አዲስ ሪከርድ አስመዝግቧል። ማንቸስተር ሲቲ ትላንት ቀጥር በምሳ ሰዓት የሊጉ መርሃ ግብር ሊቨርፑልን አስተናግዶ አንዳቻ መለያየቱ የሚታወቅ ነው። ባለሜዳው ቡድን ቀዳሚ ያደረገች ኳስ ልማደኛው አጥቂ ኤርሊንግ ብራውንት ሃላንድ ከረፍት በፊት በ27ኛው ደቂቃ ከመረብ አገናኝቷል። ኖርዌያዊ ከ48 ጨዋታዎች በኋላ 50 የፕሪሚየር ሊግ ጎሎች ላይ በመድረስ አዲስ ሪከርድ ጽፏል። ከዚህ ቀደም አንዲ ኮል በ65 ጨዋታዎች እዚህ ቁጥር ላይ በመድረስ ሪከርዱን ይዞ ነበረ። ተጫዋቹን እሱ ነበር አሁን ሃላንድ ይዟል። አምና 36 የሊግ ግቦችን በማስቆጠር በአንድ የውድድር ዘመን እዚህ ቁጥር ላይ በመድረስ አዲስ ሪከርድ ማጻፍ ችሎ እንደነበር ይታወቃል። አሁን ደግሞ የራሱን ሪከርድ ማሻሻል ችሏል። ካይ ሃቨርትዝ አርሰናልን የፕሪሚየር ሊጉ አዲሱ መሪ ክለብ ካደረገ በኋላ ደስታ እንደተሰማው ገልጿል። ጀርመናዊ ትላንት ምሽት መድፈኞቹ ከሜዳቸው ውጭ የቶማስ ፍራንክ ብሬንትፎርድን ገጥመው 1-0 በረቱበት ግጥሚያ ተቀይሮ ገብቶ ብቸኛዋና የማሸነፊያዋን ጎል ከመረብ ማገናኘቱ ይታወሳል። ድሉን ተከትሎ አርሰናል አዲሱ የሊጉ መሪ ክለብ መሆኑን ችሏል። ሚኬል አርቴታ በአርሰናል ቤት ጥሩ እንቅስቃሴን እያደረገ ይገኛል። ቀደም ሲል እንደነገርኳችሁ 200ኛ ጨዋታውን አድርጎ ሃቨርዝ በ89ኛው ደቂቃ ወሳኛውን ጎል ከመረብ አገናኝቷል። በጨዋታው ሊያንድሮ ትሮሳርድ ከረፍት በፊት ጎል ማስቆጠር ችሎ የነበረ ቢሆንም በመልሶ ማሳያ ቫር ከጨዋታ ውጭ በሚል ተሽራለች። እንግሊዝ ፕሪሚየር ሊግ ዛሬ ሁለት ወሳኝ ጨዋታዎች ይደረጋሉ። አንደኛው ቶትናም ካስቶን ቪላ ነው። የቢቢሲው ተንታኝ ክሪስ ስቶን ቶትናም ተጫዋቾችን በጉዳትና በቅጣት ቢያጣ ማጫወቱን አይቀይርም ብሏል። አስቶን ቪላ በኡናይ ኤምሬ ስር የተደራጀና እየተዘጋጀ በመሆኑ ቶትናምን እንዴት እንደሚቀርብ ለማየት ያጓጓል ነው ያለው። ቶትናም በኳስ ቁጥጥር በመብለጥ ለመጫወት ይሞክራል፣ ቪላ በመልሶ ማጥቃት መጫወትን ይመርጣል ነው ያለው። አንድ አሸናፊ ቡድን መምረጥ ግድ ከሆነብኝ ቪላን እመርጣለሁ። ሆኖም ግን በጨዋታው ባቻ ውጤት የሚጠናቀቅ ይመስለኛል። ሁለት አቻ ይጠናቀቃል ሲል ግምቱን አስቀምጧል። ኤቨርተን ከማንቸስተር ዩናይትድ ሌላ ተጠባቂ ጨዋታ ነው። ኤቨርተን ውጤት ከተቀነሰበት በኋላ የሊጉ የመጨረሻ ደረጃ ላይ ይገኛል። ስለዚህ ከባድ ተፎካካሪ ይሆናል ተብሎ ይጠበቃል። ኤቨርተን በተላለፈበት ቅጣት ምክንያት አሁን ላለመውረድ ቢፍጨረጨርም በሊጉ የመቆየት እድል አለው። ቅጣቱ ኤቨርተን ሊያነቃቃው ይችላል፣ ለማንቸስተር ዩናይትድም እድል ሊሆን ይችላል። የሰሞኑ አቋማቸው ጥሩ ከመሆኑ አንጻር ተጫዋቹ በቀይ ካልወጣባቸው የማሸነፍ እድላቸው ትልቅ ነው ብሏል። ከውጤት አንጻር ማንቸስተር ዩናይትድ ከአምስት ጨዋታዎች አራቱን ቢያሸንፍ አቋሙ ግን ጥሩ አይደለም ነው ያለው። ሰማያዎቹ እንደሚያሸንፉ ገምታለው።
ሁለት ላንድ ኤቨርተን ያሸንፋል ሲል ግምቱን ሰጥቷል። ፉላም ከወልቭስ፣ ፉላም ሰኞ የሚደረግ ጨዋታ ነው ምሽት 5 ሰዓት ላይ። ፉላም ካለፉት 4 ጨዋታዎች አንድ ነጥብ ብቻ ቢያገኝም ጥሩ አሰልጣኝ ስላላቸው ወራጅ ቀጠና ውስጥ የሚገቡ አይመስለኝም ነው ያለው። ትልቁ ችግራቸው አጥቂውን አሌክሳንደር ሚትሮቪችን መተካት አለመቻላቸው ነው ያለ ሲሆን፣ ወልቭስም ምርጥ ባይሆንም ባለፉት ጨዋታዎች መሻሻል በማሳየቱ ይህን ጨዋታ ያሸንፋል። ስለዚህ ወልቭስ 2-0 ሊያሸንፍ ይችላል ሲል ግምቱን አስቀምጧል። በመጨረሻም የቀድሞ የማንቸስተር ሲቲ ተጫዋች ኢጣሊያዊ ማሪዮ ባላቶሊ አወዛጋቢው የመኪና አደጋ እንዳጋጠመው ተነግሯል። በእርሱ ላይ ግን ብዙም የከፋ ጉዳት እንዳልደረሰ ነው የሚያሳየው። መንገድ ላይ ከኤሌክትሪክ እንጨት ጋር ወይም ፖል ጋር ተጋጭታ መኪናው ተጎድታ የሚያሳዩ ምስሎች በማህበራዊ ሚዲያ እና በመገናኛ ብዙሃን እየዞሩ ነው። ከዚህ አስከፊ አደጋ መትረፉን መረጃዎች ያሳያሉ። ለአሁኑ ያስኩላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች መረጃዎችን ይዤ እመጣለሁ።